የኳታር መንግስት ሐማስን ከሀገሩ ሊያባረር መሆኑ ተነግሯል። የፍልስጤሙ ታጣቂ ቡድን ዋና መቀመጫውን ያደረገውና በርካታ የፖለቲካ ስራዎችን የሚሰራው ከኳታር ዋና ከተማ ዶሃ በመሆን ነው። አሁን ላይ ግን ኳታር ከአሜሪካ በኩል እየደረሰባት ባለው ጫና ምክንያት ሐማስን ከሀገሩ ልታባረር ነው። ያለፈው ሳምንት ከእስራኤል መከላከያ ሚኒስትር ኃላፊነታቸው ተነስተው ዮአፍ ጋላንት የእስራኤል ጦር በጋዛ ያለውን ስራ አጠናቋል ሲሉ ተናግሯል። ከታጋሽ ቤተሰቦች ጋር ቆይታ ያደረጉት ዮአፍ ጋላንት ጦራችን በጋዛ የሚቆይበት ምንም ምክንያት የለም ሲሉ ተሰምቷል። በያዝነው ሳምንት የአሜሪካ ፕሬዝዳንት ሆነው በድጋሚ የተመረጡት ዶናልድ ትራምፕ መኖሪያ ቤት በሮቦት ውሾች እየተጠበቀ መሆኑ ተነግሯል። ተደጋጋሚ የግድያ ሙከራ የተደረገባቸው ፕሬዝዳንት ዶናልድ ትራምፕ አሁን ላይ በዘመናዊ ቴክኖሎጂ የታገዘ ጥበቃ እየተደረገላቸው ነው። ሰሜን ኮሪያ ከሳተላይቶች መረጃ በመሰብሰብ አቅጣጫ የሚጠቁመውን የጂፒኤስ ስርዓት መጥለፏን ደቡብ ኮሪያ ገለጸች። ፒዮንግያንግ ትላንትናና ዛሬ የጂፒኤስ ስርዓትን ለመጥለፍ ባደረገችው ሙከራ በደርዘን የሚቆጠሩ አውሮፕላኖችና መርከቦች ጉዞ መታወኩንም ነው የደቡብ ኮሪያ መከላከያ ሚኒስቴር ያስታወቀው። ሰላም ጤና ይስጥልን። ይህ ሰሞነኛ ወታደራዊ መረጃችን ነው። ሰሞነኛ ወታደራዊ መረጃ የተለያዩ ዓለም አቀፍ ወታደራዊ ዜናዎችን ወደናንተ ምናደርስበት ጥንቅራችን ነው። ለዛሬም የተለያዩ ወታደራዊ መረጃዎችን ወደናንተ ለማድረስ ዝግጅታችንን አጠናቀናል። ላይክ እና ሰብስክራይብ እያደረጋችሁ እስከ ፍጻሜው አብራችሁን እንድትቆዩ እንጋብዛለን። ኳታር ሐማስን አባረረች። የኳታር መንግስት ሐማስን ከሀገሩ ሊያባረር መሆኑ ተነግሯል። የፍልስጤሙ ታጣቂ ቡድን ዋና መቀመጫውን ያደረገውና በርካታ የፖለቲካ ስራዎችን የሚሰራው ከኳታር ዋና ከተማ ዶሃ በመሆን ነው። አሁን ላይ ግን ኳታር ከአሜሪካ በኩል እየደረሰባት ባለው ጫና ምክንያት ሐማስን ከሀገሩ ልታባረር ነው። የጆ ባይደን አስተዳደር አሜሪካ አሸባሪ ብላ የፈረጀችውን ሐማስ ኳታር ከሀገሯ እንድታስወጣ በተደጋጋሚ የጠየቃት ሲሆን ታጣቂ ቡድኑም የያዛቸውን ታጋቾች ባለመልቀቁ ኳታር እዚህ ውሳኔ ላይ ለመድረስ አስገድዷታል ተብሏል። ከፎክስ ኒውስ ጋር ቆይታ ያደረጉት አንድ ስማቸው ያልተጠቀሰ የአሜሪካ ባለስልጣን ሐማስ በቅርቡ በተደረጉ ድርድሮች የተወሰኑ ታጋቾችን የመልቀቅ ፍላጎት የለውም። ይህም ታዲያ በአሜሪካና ኳታር መንግስት ያልተወደደ ሲሆን ኳታርም የሐማስን የዶሃ ቆይታ ለመክታት ወስናለች። ሐማስ ከእስራኤል ጋር እንዳይስማማና ታጋቾች እንዳይለቀቁ ትልቁ እንቅፋት የሆነው ያያ ሲንዋር ነው ሲባል ቢቆይም ሲንዋር ከተገደለ በኋላም ሐማስ ታጋቾችን ለመልቀቅ ፍላጎትን አላሳየም። በእስራኤልና ሐማስ መካከል ያለው ጦርነትን ለመቋጨት ንግግሮች ሲደረጉ የነበሩ ሲሆን አሁን ላይ እነዚህ ንግግሮች መቋረጣቸው ተሰምቷል። ለውይይቱ መቋረጥ ደግሞ የሐማስ ታጋቾችን አልለቅም ማለት፣ የእስራኤል ደግሞ ታጋቾች ካልተለቀቁ ተኩስ አላቆምም ማለታቸው መሆኑ ተነግሯል። በትላንትናው ዕለት የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከሳውዲ አረቢያና ዩናይትድ አረብ ኤምሬት የውጭ ጉዳይ ሚኒስትሮች ጋር በሐማስና እስራኤል ጉዳይ ውይይት ማድረጋቸው ተሰምቷል። የአሜሪካ ባለስልጣናት ታዲያ የጆ ባይደን የስልጣን ዘመን ሳይጠናቀቅ በሐማስና እስራኤል መካከል የሰላም ስምምነትን ለማስፈራረም ከፍተኛ ጥረትን እያደረጉ ይገኛሉ። አንቶኒ ብሊንከንም በዚህ ሳምንት በመካከለኛው ምስራቅ በነበራቸው ቆይታ በእስራኤልና በሐማስ፣ በእስራኤልና በሂዝቦላ እንዲሁም በሱዳን ያሉ ግጭቶች ዲፕሎማሲያዊ በሆነ መልኩ እንዲጠናቀቁ የሚያግዙ ውይይቶችን አድርጓል። የሳውዲ አረቢያ ውጭ ጉዳይ ሚኒስትር ልዑል ፋይሰል ቢን አብዱላህ በጋዛ ያለው ጦርነት በዲፕሎማሲያዊ መንገድ የሚጠናቀቅ ከሆነ ከእስራኤል ጋር ያላቸውን ግንኙነት በድጋሚ ማጤን እንደሚጀምሩ ይፋ አድርጓል። በተጨማሪም የውጭ ጉዳይ ሚኒስትሩ ፍልስጤም ራሷን የቻለች ሀገር እንድትሆን እንሻለን ብለዋል። የዩናይትድ አረብ ኤምሬት የውጭ ጉዳይ ሚኒስትር ሼክ አብዱላይ ቢን ዛይድ አልናያን በተመሳሳይ በሊባኖስ ያለው ግጭት በፍጥነት እንዲቋጭ እንደሚሰሩ ተናግሯል። የእስራኤል ጦር በጋዛ ያለው ስራ አብቅቷል። ዮአፍ ጋላንት። ያለፈው ሳምንት ከእስራኤል መከላከያ ሚኒስትርነት ኃላፊነታቸው የተነሱት ዮአፍ ጋላንት የእስራኤል ጦር በጋዛ ያለውን ስራ አጠናቋል ሲሉ ተናግሯል። ከታጋሽ ቤተሰቦች ጋር ቆይታ ያደረጉት ዮአፍ ጋላንት ጦራችን በጋዛ የሚቆይበት ምንም ምክንያት የለም ሲሉም ተሰምቷል። ዮአፍ ጋላንት በጋዛ ሰርጥ ጦሩ ማድረግ የሚገባውን በሙሉ መፈጸሙንና ካሁን በኋላም ሊያሳካው የሚችለው ተጨማሪ ነገር እንደሌለ ተናግሯል ሲል የእስራኤሉ የቴሌቪዥን ጣቢያ ቻናል 12 ይፋ አድርጓል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ የእስራኤል ጦር በጋዛ እንዲቆይ ማድረጋቸውን የተቹት ዮአፍ ጋላንት ጋዛን ለማረጋጋት ተብሎ ጦሩን በጋዛ ሰርጥ ማቆየት ለተጨማሪ ጉዳት ይዳርገናል ሲሉ ተሰምቷል።
بيوف غالان تمنت كتقلع منيستر بين عمين نتانا وجي يهاجروست يسللا تقوام شين بيت يتقورو تقلع تعمل جرشو منم يموساد على قوش يتقورون بغازة مقوية تايدقفو يوف غالان تلورات يكل بهماسي تاقتوت اسرائيلوان لما سلقك بغازة سرتم سلامن لما سفن كهون بولا دردر بجام اسفل لاغي مهونون لبين عمين نتانا وبين اقواتشوم نتانيو يوف غالان تن حساب لمقبل الفلقوم تبلوال يقدمو مكلاكيا منيستر غازا سرطن باسرائيل وتادروش ماستبقنا ماستدادر غوداتو كفلسطين ميلق لاسرائيل مهونون يامنالو غازا سرطنم كاسرائيلنا حماس وچ يالم اكال اندياسترادر اندميفلقو تسمطوال حريتس يتبالو ياسرائيل تنبابي غازيطا دغمو يوف غالان كزي قدم بغازا سرط يتدرغو وتادراي زمچا سكيتاما نوي يلميلو طياقي ملاش كمسط تقطبو نبر يميل صوفن اسنببوال በበርካቶች እምነት ቤናሚን ኔታንያሁ በጋዛ ሰርጥ ያለውን ጦርነት ለሳቸው ስልጣን ሲባል እንዲራዘምና እንዲቆይ ይፈልጋሉ። ተሰናባቹ የመከላከያ ሚኒስትር ዮአፍ ጋላንት በእስራኤል ውስጥ ካሉ የፖለቲካ መሪዎች ሁሉ በጋዛ ያለውን ጦርነት የማስቆም ብቸኛ አቅም ያለው መሪ ቤናሚን ኔታንያሁ መሆናቸውንም ተናግሯል። የዶናልድ ትራምፕ መኖሪያ ቤት በሮቦቶች እየተጠበቀ ነው። በያዝነው ሳምንት የአሜሪካ ፕሬዝዳንት ሆኖ በድጋሚ የተመረጡት ዶናልድ ትራምፕ መኖሪያ ቤት በሮቦት ውሾች እየተጠበቀ መሆኑ ተነግሯል። ተደጋጋሚ የግድያ ሙከራ የተደረገባቸው ፕሬዝዳንት ዶናልድ ትራምፕ አሁን ላይ በዘመናዊ ቴክኖሎጂ የታገዘ ጥበቃ እየተደረገላቸው ነው። በማያሚ ፍሎሪዳ የሚገኘውና ማር ኤሌጎ ተብሎ የሚጠራው የዶናልድ ትራምፕ መኖሪያ ቤት በጂፒኤስ ካሜራ፣ ሴንሰርና አውቶማቲክ ክላሽ በተገጠመላቸው ሮቦት ውሾች እየተጠበቀ ይገኛል። ሮቦቶቹ አንቴና የተገጠመላቸው ሲሆን በአቅራቢያው ያሉ ባለሙያዎች ሮቦቶቹን በአንድ ስፍራ ተቀምጠው የሚቆጣጠሩም ይሆናል። የሮቦቶቹ ወደ ሥራ መግባት ታዲያ ብዙዎችን አስገርሟል። አሜሪካ የደረሰችበትን ወታደራዊ ቴክኖሎጂም ያሳያል እየተባለ ነው። ቡሻን ተመስሎ የተሰራው ይሄ ሮቦት ታዲያም ሰው ሊገባባቸው በማይችላቸው ስፍራዎች ላይ ዘመቻዎችን ለማድረግ ታስቦ የተሰራ ነው። ቦስተን ዳይናሚክስ የተሰኘው ተቋም ከአሜሪካ ጦር ጋር በመተባበር እነዚህን ወታደራዊ ሮቦቶች መስራቱ ይነገራል። ሮቦቶቹን መስራት የተጀመረው በ2018 ሲሆን በ2020ና 21 ሮቦቶቹን ወደ ስራ ለማስገባት ሙከራዎች ሲደረጉ ቆይተው በ2024 ሙሉ ለሙሉ ስራን ጀምሯል። ብዙ የሰው ልጆች እገዛ ሳስፈልጋቸው በርካታ ስራዎችን ማከናወን የሚችሉት ሮቦቶቹ አካባቢን ለመጠበቅ እቃን ለማጓጓዝ እንዲሁም ጥቃትን ለመፈጸም ሊያገለግሉ ይችላሉ። ከዚህ ቀደም ከተሰሩ ሮቦቶች ደግሞ ለየት የሚያደርገው ቀጥ ባለ የመሬት አቀማመጥ ላይ ብቻ ሳይሆን ተራራማና እንቅፋት በሚበዛባቸው ስፍራዎችም መንቀሳቀስ መቻሉ ነው። የዚህ ቴክኖሎጂ ወደ ስራ መግባት ታዲያ አሜሪካ በቀጣይ ዘመናት ከሰው ልጆች ይልቅ ሮቦቶችን ወደ ጦር ግንባር ልታሰማራ እንደምትችል ፍንጭ ነው የሰጠው ሆኗል። የደቡብ ኮሪያም የጂፒኤስ ሲስተም ተጠልፏል። አውሮፕላኖች በረራ ቆመዋል። ሰሜን ኮሪያ ከሳተላይቶች መረጃ በመሰብሰብ አቅጣጫ የሚጠቁመውን የጂፒኤስ ስርዓት መጥለፏን ደቡብ ኮሪያ ገልጻለች። ፒዮንግያንግ ትላንትናና ዛሬ የጂፒኤስ ስርዓትን ለመጥለፍ ባደረገችው ሙከራ በደርዘን የሚቆጠሩ አውሮፕላኖችና መርከቦች ጉዞ መታወኩንም ነው የደቡብ ኮሪያ መከላከያ ሚኒስቴር ያስታወቀው። ያቅጣጫና ሌሎች መረጃ ማቀበያ የጂፒኤስ ስርዓቱ ኬሶንግ በተባለችው ከተማ ስለመጠለፉ የገለጸችው ሲሆን መርከቦችና አውሮፕላኖች በመራባዊ ሰሜን ኮሪያ አቅራቢያ ጉዞ እንዳደረጉ አሳስባለች። ሰሜን ኮሪያ በምን መንገድ ጂፒኤስ እንደጠለፈችና በምን ያክል አውሮፕላኖችና መርከቦች ላይ ጉዞ መስተጓጎል እንዳጋጠመ እስካሁን አላብራራችም። ሰሜን ኮሪያ ጸባጫሪ ከሆነው የጂፒኤስ ጠለፋ ልትጣቀብ ይገባል። በዚህ ምክንያት ለሚደርስ ጉዳትም ሙሉ ኃላፊነትን እንደምትወስድ ልናሳስብ እንወዳለን ብሏል የደቡብ ኮሪያ መከላከያ ሚኒስትር ባወጣው መግለጫ። በፒዮንግያንግ የቆሻሻ ፊኛዎች ምክንያት በረራ ተስተጓጉሎ የነበረው የደቡብ ኮሪያ ዋንኛ አውሮፕላን ማረፊያም የጂፒኤስ ስርዓት ጠለፈው ሰለባ ሊሆን እንደሚችል አሶሺየትድ ፕሬስ ዘግቧል። በአመት ከ56 ሚሊዮን በላይ ሰዎችና ከ3.6 ሚሊዮን ቶን በላይ ጭነት የሚያጓጉዘው የኢንቾይን ዓለም አቀፍ አውሮፕላን ማረፊያ ከሰሜን ኮሪያ ከ100 ኪሎ ሜትር ባነሰ ርቀት ላይ ይገኛል። ፒዮንግያንግ ከወራት በፊት በቆሻሻዎች የተሞሉ ፊኛዎችን ለ12 ጊዜ በዚህ አውሮፕላን ማረፊያ ላይ በመጣለው ምክንያት ለ265 ደቂቃዎች በረራዎች መዘግየታቸው ተገልጾ ነበር። የዛሬው ሰሞንኛ ወታደራዊ መረጃችን በዚህ ተጠናቋል። ሰናይ ጊዜ ይሁንላችሁ።